Evangelical, Evangelical TV. ሐዋርያ ዘላለም ባላለው የኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረት ፕሬዝዳንትና የኢትዮጵያ ወንጌል አማኞች ካውንስል የሥራ አስፈጻሚ ቦርድ ነኝ። እንዲሁም የተልእኮ ለትውልድ ዓለም አቀፍ አገልግሎት መስራችና ባለራይ ነኝ። አሁን ባለው በአሁን ወቅት የሆነ ያለው ነገር ለወንጌል አማኙ ማህበረሰብ አዲስ ነገር አይደለም። ይሄ ነገር አልተቀረፈም የሚለው ጥያቄ ነው አሁን እንድንጮም ያረጋን እንጂ በታሪካችን ውስጥ ያለፍንባቸው መንገዶች በትውልድ ውስጥ ብዙ መከራዎች ተቀብለናል። ወንጌል ወደ ኢትዮጵያ በወንጌል አማኙ ማህበረሰብ አስተሳሰብ ከገባበት ጊዜ ጀምሮ በከፍተኛ ስደት በከፍተኛ ተቃውሞና ችግር ውስጥ ማለፋችን የቅርብ ጊዜ ታሪክ ነው። ምንም ጥያቄ የለውም። ይሄ በጣም እኔ ልጅ ያለሁ በደርግ ዘመን ላይ ቤተክርስቲያኖች ተዘግተው ሰዎች ታስረው ምግብ እንድናደርስ ከቤተሰብ ስንላክ የነበረበት ጊዜ እንደነበር አስታውሳለሁ። በኔ የህይወት ዘመን ማለት ነው። መቃብር የተቀበረ ህፃን ከመቃብር ውስጥ ወጥቶ መቃብሩ ጴንጤዝ ያይቀበርም በሚል ብዙ ቦታዎች ላይ ያጋጠሙን ነገሮች ናቸው። ቤተክርስቲያኖች መፍረስ፣ የቤተክርስቲያኖች መቃጠል፣ ሰው በእምነቱ ምክንያት መገደል፣ መሰደድ እስካሁን ድረስም ያለ ነው። አሁን ድምጻችንን እንድናሰማ የሚያደርገን ዋና ምክንያት የኢትዮጵያ ህገ መንግስት ባለፉት 30 አመታት በህገ መንግስቱ ላይ ያስቀመጠው ደንብ አለ። ያ የህገ መንግስቱ ደንብ ውስጥ የሚለው ሃይማኖት የግል ነው፣ ማንም ሰው በነጻነት ሃይማኖቱን ማስፋፋት ይችላል፣ የመሰብሰብ መብት፣ ሃይማኖት የማስፋፋት የእምነት ነጻነት በህገ መንግስቱ ተረጋግጦ 30 አመት ቆይተናል። ካለፈው 3 አመት ጀምሮ ደግሞ ከህገ መንግስት ቀጥሎ ሊሆን የሚገባው አዋጅ ነበር። ነገር ግን አሁን እንግዲህ አሁንም ችግር አለ እንድንል የሚያረጋን የወጣው ህገ መንግስት ይያለ እኛን በአዋጅ ሃይማኖታዊ ነጻነታችንና እኩልነት መብት ሊሰጠን ሲገባ መንግስት ያወጣውን አዋጅ ቀጣይ የሆነውን ህገ መንግስት ቀጣይ የሆነውን አዋጅ ሳያወጡ በመመሪያ ከአርብቶ አደሮች ጋር እንደማህበር እየመዘገበ ከታች ያለው ሲስተም ሲበድለን ኖሯል ማለት ነው። አዋጁ ላይ ነጻናችሁ ይለናል 30 አመት ወለታይ ስትመጣ በመመሪያ ነው የምንተዳደር እንጂ ህገ መንግስቱ ላይ መጻራቹ ይለናል። አዋጁን ዘሎ በመመሪያ ካርብቶ አደር ጋር ያስተዳድረናል። ቤተክርስቲያን ለመክፈት የነበረብን ችግር መንገላታት፣ ብዙ አይነት ፕሮብሌሞች ይገጥሙናል። ያ ደግሞ ሲሆን ይሄ መብታችን የሆነውን የመደራጀት በአቅም በፋይናንስ በህዝብ በባሉን ነገሮች የመደራጀት አቅማችንን ለ30 አመት ተገድቦብናል። ለምን? ህገ መንግስቱ ይበል እንጂ አዋጅና መመሪያው አንድ አይነት ስላልሆነ ሌሎች ቤተ እምነቶች ኢኮኖሚያቸውን ለማሳደግ በቤተ ክርስቲያናቸው ቅጥር ግቢ ውስጥ ትላልቅ ቢዝነሶች፣ ትላልቅ ስራዎች እየሰሩ መሬት እየወረሩ እያያዙ እያጠሩ ባለቤት እየሆኑ ወንጌል አማኙ ላለፈው 30 አመት መሬት የተሰጠው በቁጥር ከ10 አይበልጥም። አየ እንደዚህ አይነት ፕሮብሌም ከህገ መንግስት በውስጥ አሰራር መመሪያው ሲጎዳን ሲበድለን ኖረናል። አሁን ለውጡ ከመጣ በኋላ ደግሞ ይሄንኑ ህገ መንግስቱ የሰጠነን መብት በአዋጅ ፓርላማው አረጋግጦ የኢትዮጵያ ወንጌል አማኞች ካውንስልም በአዋጅ ተቋቁሞ
ሌሎች እምነቶች ጋር በእኩልነት እንድንኖር ተደርገና ይሄ እድል ባለበት አሁን ደግሞ የመጣው የዚህ የሲስተም አጎዳድ ወደ ምን ተቀይሮ መጣ ማለት ነው። አሁን ደግሞ በየወረዳው በየክፍለ ከተማው በየዞኑ በየክልሉ ያሉ ግለሰቦች አይምሯቸው ገና ከዛ ከድሮ ከዛ መቃብራችንን ከሚያወጡበት መንግስት ሰጥተው በመመሪያ ከሚጨቁኑ አሁን ደግሞ አዋጅ ላይ ደርሰን ወደ ስር ስንወርድ ግለሰቦች ሲስተም እየፈለጉ ምክንያት እየፈለጉ የሚያፈናቅሉ የሚጎዱ ያምልኮ ስርዓታችን ላይ የተለያዩ ጫናዎችና ግፎች የሚያደርሱብን የግለሰቦች አስተሳሰብና የበታች አመራሮች ሲስተም ነው። አሁን ደግሞ እየተጋጨን ያለነው ለኛ የትግል ምራፍ ነው። ከዛ ከምንሞትበት ወደ ገ መንግስት መብት መተን የማምለክ ነጻነት ይዘን ነገር ግን ሲስተማቲካል ከምንጨቆንበት አሁን ደግሞ በአዋጅ ወደ ተረጋግጠንበት ከአዋጅ መረጋጋት አሁን ወደ ግለሰቦች አስተሳሰብ ለውጥ እና የበታች አመራር ላይ ያለ ትግል ለውጥ ያስፈልገናል። ይሄ ነው ዋናው የሆነ ያለውን ነገር ህዝቡ ማበረሰቡ ማወቅ ያለበት እና ለኛ የትግል ምራፍ ነው ብዬ ነው ማምነው። ይሄ የትግል ምራፋችን ግን በወንጌል አማኙ በጣም በወረደ መልክ ነው እየተረዳ ነው ያለነው። መሪዎች በዚህ መልክ እየወጡ ያለውን አሁን የተፈጠሩትን ሁኔታዎች በትክክል ማየት አለባቸው ብዬ አምናለሁ። አሁን እየተፈጠሩ ያሉ ሁኔታዎች አንደኛ በመንግስት የተፈቀደልንን ቦታዎች በአግባብ ተፈጻሚነት በካቢኔ የጸደቁ ቦታዎች ተፈጻሚነት እንዳይኖራቸው በተለያየ መልክ ቦታውን እየቀየሩ ለሌላ ነገር ይፈልጋል እያሉ ለሌላ ሃይማኖት የማይሆነው ማለቴ ነው ለኛ ሲሆን በታች አስፈጻሚ ቴክኒክ ላይ ያሉ ሰዎች የሚያደርጓቸው ክፋቶች አሉ። ሁለተኛ ደረጃ ለረጅም ዘመን የያዝናቸው መሬቶች ለልማት ይፈልጋሉ በሚል ከኛ እየተነጠቀ አንዳንድ ቦታ ጭራሽ ለመንግስት ቢሮዎች የሚሰጥበን የኛ ጥያቄ ሌላ ሃይማኖት ላይ ማይሆን ነገር ለምንድን ነው እኛ ላይ የሚሆነው? እኛ ቫዮለንት ስላልሆንን ነው ወይ? እኛ የግድ ሐሳባዊ የሰላም የትግል የማድረግ የሐሳብ ኮ የመተማመን ልምድ አገሪቱ ላይ ስላልዳበረ ነው የኛ አካሄድ ስህተት ተብሎ የሚጠራው? የኛ አካሄድ መልስ ማያገኘው? 200 ወጣት ሰብስበ ድንጋይ ወርወረ ተደባድበ ሁለት ሰው ከዛ ውስጥ ሞቶ በቃ ተውላቸው መባል አለበት? የግድ እንደዚህ ነው የሆነ ያለው? ይሄንን አካሄድ እንድንመርጥ ነው ወይ የሚፈለገው? ያንን አይነት ቫዮለንት እንዲፈጠር ነው ወይ? ዓለም ራሷ እኮ አሁን በመብት ይገባል አይገባም ነው ጥያቄው። በፍትህ ልክ ነህ ልክ አይደለህም ነው እንጂ ግለሰብ ተነስቶ የተሰወረውን የውስጡን ሐሳብ እነኚህ ምንም አያመጡም እነኚህ አይጮሁም ብሎ የሚነጥቀን ጉዳይ መሆን የለበትም። ያንን አይነት ማይንድ ካለ መንግስት እየገነባ ያለው እየፈጠረ ያለው ትውልድና አስተሳሰብ ትክክለኛ ነው ብዬ አላምንም። ስለዚህ ይዞታችን የሆኑ ቦታዎች ላይ መብታችን መጠበቅ አለበት። ይዞታችን በሆኑ ሌላው በአንዳንድ ክልሎችና በአንዳንድ አካባቢዎች ላይ የአምልኮ ነጻነት የሚያሳጣ ድርጊት በማህበረሰብ ደረጃ ይፈጸማል። የአምልኮ ነጻነት እየተፈጸመ ያለባቸው እንግዲህ 30 ዓመት ሆኖናል የአምልኮ ነጻነት አለን ተብሎ በአዋጅ በህገ መንግስት ከጸደቀ። አዎ የአምልኮ ነጻነት ተሰጥቶናል እውነት ነው። ነገር ግን በመመሪያ ሌላ ቴክኒክ ውስጥ አለ ብለን ነው ምናምን ነው።
እንደገና ወደ ኋላ ተመልሰን ያምልኮ ለጻነን እናጣባቸው አንዳንድ የሃይማኖት የበላይነት ያለባቸው ክልሎችና አካባቢዎች ላይ ተጽዕኖ መፈጠር የለበትም ማህበረሰቡ ይሄንን ያምልኮ ለጻነታችንን ሊያከብር ይገባል እንደዚህ አይነት ያምልኮ ለጻነት የተሰጠንን እንደ ዜጋና እንደ ሀገር መብታችን የሆነው ነገር ሊያሳጣን አይገባም ብዬ አምናለሁ እና ይሄ በኔነት መንግስት ማህበረሰቡን ማንቃት አለበት ማንም ሰው የእምነት ያምልኮ የማስተማር የማመን የማስፋፋት እምነቱን በሰላም መብት አለው ሚለው ለማህበረሰቡ ማንቃት አለበት ብዬ አስባለሁ ሌላ የደረሰብን ያለው ተጽዕኖ እንደ አገሪቱ ላይ ባለው ማንኛውም ማህበረሰብ መሃል በአንዳንድ አካባቢዎች ላይ አምልኮ ላይ ያለን ሰዎች በማይታወቁ ሰዎች ይገደላሉ ቤተክርስቲያን ጸሎት ላይ ያሉ ይገደላሉ እነኚህ ነገሮች የማህበረሰብና የፖለቲካ አጀንዳ ያላቸው ሰዎች ፖለቲካና እምነት የተለያየ አጀንዳ መሆኑ ማወቅ አለባቸው እኛ በእምነታችን ወንጌልን የምናምንና ወንጌልን ለማህበረሰብ ለውጥም ህይወትም የዘላለም ህይወትም የምንሰብክ ሰዎች ነን እንጂ እኛ የፖለቲካ አጀንዳ የፖለቲካ ሐሳብ አስፈጻሚ አይደለንም የትኛውን ፓርቲ ቢመጣ የትኛውን ፓርቲ ቢሄድ ፖለቲካ አጀንዳ ጊዜያዊ ነው የሚቀጥለው ይቀጥላል በሚቀጥለው መልክ ማለት ነው እኛ ግን ህዝብ ነን 30 ሚሊዮን ህዝብ ነን 30 ሚሊዮን ህዝብ ኢትዮጵያዊ ነው ኢትዮጵያዊ መብት አለው ደግሞ የፖለቲካ ፓርቲ በመረጠው መሄድም መብቱ ነው መብቱን ከሃይማኖቱ ጋር አቀናጅቶ መበረዝና ጥቃት ማድረስ ወይንም ከሃይማኖቱን ምክንያት ማድረግ ተገቢነት አለው ብዬ ነው ያላምነው እንደማንኛውም ኢትዮጵያዊ 40 ሚሊዮን ያላቸው ሃይማኖቶች ወይንም ከዛም በላይ ያለን ብለው የሚያምኑ ሃይማኖቶች ሊኖራቸው የሚችለው መብት እኛም አለን እኛ ከኬንያ አይደለም የመጣነው ኢትዮጵያ ውስጥ ነው ያለነው አንድ ዜጋ የሚኖረውን ግዴታም መብትም መወጣት ነው ያለብን እንደ ሀገር ፕሮፌሽናሎች ነን ፖለቲከኞች ነን ኢኮኖሚው ላይ ኢንቨስተሮች ነን ትምህርት ቤት ላይ ተማሪዎች ነን አስተማሪዎች ነን አንድ የሀገር ዜጋ በሚኖረው ለሀገር በኮንትሪቢዩት በሚያረጋው ሁሉ የኛም እምነት ያረጋል ይሄኮ አገራዊ ጉዳይ አገራዊ ነው ለምሳሌ ሁሉ የኢትዮጵያ ዜጋ ወንጌል አማኝ ቢሆን ኢትዮጵያ የሚባል ሀገር ላይ ኖረን ነው ሃይማኖት ነው ብለን አይደለም አገር ስንሆን አገር ነን ስለዚህ ለሀገራችን ከሃይማኖታችን እምነት ነጻነታችን ውጪ በማንኛውም መስክ የመሳተፍ የመሄድ መብት እንዳለን ማህበረሰቡም ሌሎችም ሃይማኖቶች ሊያውቁት ይገባል አይ ይሄን ሃይማኖት ካልተከተል ከዚህ ሀገር አትኖርም ማለት ኢትዮጵያ እንደ ሀገር የሆነ ሃይማኖት ናት ራሷ አገር ሳትሆን ሃይማኖት ናት ማለት ነው አይ ሃይማኖት አይደለችም ኢትዮጵያ ኢትዮጵያ ሀገር ናት ኢትዮጵያ ሀገር ናት ህዝቦቿ ደግሞ በተለያየ ሃይማኖት ስርዓት የሚከተሉ ናቸው ስለዚህ በፖለቲካ አስተሳሰብ ወይንም በተለያየ ነገር ተጽዕኖዎች ወንጌል አማኙ ተጨማሪ መከራ አደጋ የሚያደርስ አምልኮ የሚያስተጓጉል ንብረቱ የሚነጥቅ ግፍ የሚፈጽም ሌላ የኢትዮጵያዊ ዜጋና ኢትዮጵያን እየመራ ያለ የሚያስተዳድር ከላይ መዋቅር እስከ ታች መዋቅር ያለው ማህበረሰብ ይሄንን አመለካከት ማስተካከልና ወደ ፍትህና ትክክለኛው ስፍራ መመለስ አለብን ብዬ አምናለሁ እውነት ነው በመንፈሴ ሰማያዊ ነኝ በአካሌ ኢትዮጵያዊ ነኝ በአካሌ የኢትዮጵያ ፓስፖርት ነው ያለኝ እንጂ የአሜሪካ ፓስፖርት የለኝም ወይንም የሶማሌ ፓስፖርት አልያዝኩኝም
سلزي أجري بسماينو يميلو لمنفسين بزي سقاوست اسكالو درس بمدلاي بمنور بزمن هلو عالم يتواق ارشبت يتسرعشبت يراسوا وكر الناس رات علت بزا سيستم وست لمنور اسكالتاو يعني سيستم تكتي يمهير قدي تاير ليلا أجري هجي أجري بسماينو مالتك مالتشل كهونا أجر إيطوبيا نو انديلين باسبورت كتساتي أجر إيطوبيا نو مالن فلزي إيه نغرن يالا مليئتنا يالا مبسل أستساسب يالا چو سووش هم من نغر منفساي لمارك مموكرو تساستوال قدم دا نغركو بزيغن نتاچن لا أجراتشن يمي قبالن مرتن نغديتا نوتالن سننكو كريستيانم هوننو يالن يالن أجراتشنم منفساتشنم سماوي هونو مالتاتشن نا كريستيانو ما برسب ماوك ياللبت نغر كونتريبيوت يمن نادرگو نغر لسو كهون لما برسب كهون لنشن كونه لاجر كونه راياتشن جباتشن يتدن من سراو يهون جلاتشن سو مورس نوالاما مابرس ملوت نوالاما تولدن مكرز نوالاما عجرن مياز نوالاما سنزي ايه جب يتنا ميدرسو انديتنا ميفتسامو انده حزب ملوت كاللبن አገራችን ህዝባችን ወገናችን የምንለው አስተሳሰብና እምነት ሊኖረን ይገባል ማለት ነው። ሌላኛው መጸለይ ጥሩ ነው። መጋደላችን ከደምና ከስጋ ጋር ስላልሆነ ካለቆች ከስልጣናት እኛ ክርስቲያኖች የማንኛውም ነገር ምንጭ መንፈስ ነው ብለን ነው የምናምነው። የክፋት ሁሉ منج يجعلما منغستنا املكاكات اساسبنا بلن نمنا منو سلازي انصلي عليه منفسون بمنفس نواغال منفساتشن بران سلونه چلما مدراچنم لا انداي نغس كون اگراچنم لا چلما انداي نغس تولداچن لا چلما انداي نغس ارس برسو انداي تلالق سلام اندي هون بيكونامي طنكارا በማህበረሰብ አመለካከት ጠንካራ የሆነ ማህበረሰብ ለመፍጠር ነው። ስለዚህ ነው የምንታገለው። ይሄንን አስተሳሰብ ለማምጣትና ለመስራት የግድ ጸሎት ብቻ አይደለም ያስፈልጋል። ምንጸልየው ትውልዱን ያዘው መንፈስ ለማስለቀቅ፣ አገራችንን ያዘው መንፈስ ለማስለቀቅ፣ የትኛውንም ደም የሚያፈሰው መንፈስ ለማስለቀቅ፣ የትኛውንም በድህነት ጉስቁልና በበሽታ ህዝብን ሊመታውን የጨለማውን መንፈስ ለማስለቀቅ ነው ምንጸልየው። ደግሞ ጃችን በቻለ መጠን መስራት አለብን። አይምሮአችን ባወቀ መጠን መመራመርና ቴክኖሎጂ መፍጠር አለብን። አገራችን በሰማይ ነው ብለን ሁሉን ጠለን ወይጫ ካገብተን ወይ የሆነ ነገር ብለን ሰማይ ምንኖርበት ስርዓት አዲስ ኪዳናዊ አይደል። ለውጣችን በህዝብ ላይ ነው፣ በሰው ላይ ነው። ሰው ሊጠቅም በሚችል ነገር ሁሉ ላይ እንሰራለን እንሳተፋለን። መንፈሳዊን በመንፈሳዊ ዘርፍ ይዘን መቀጠል አለብን እላለሁ። ሁለተኛ ግን በዚህ በወንጌል አባኙ ላይ እኔ የማየው ማለት ነው የተደራጀ አስተሳሰብ የተደራጀ አመለካከት የለው። በጣም እስከዛሬም እየጎዳን ያለው ወንጌል አማኝ የተበታተነ አመለካከት ስላለው፣ የተበታተነ እይታ ስላለው፣ ይልቁኑ ጸቡን እርስ በርስ የማድረግ አባዜ ስላለበት ከዚህ አባዜ ሰይጣን ከሚሰጠን አጀንዳ ወጥተን ወንጌል አማኝ ባንድ አሳሰብ መደራጀት አለበት። የወንጌል አማኝ ካውንስል አቋቁመናል ስንልኩ ድምጽ ለሌላቸው ወይንም ሲንግል ድምጾችን አጥፍተን አሁንም ያደረገ እንዳለ ነው። ለቃለ ህይወት አጀንዳ ሁላችንም
لمكان يوسف أجندة أقول لاشن لمنونجي الأجندة أقول لاشن هولي ملكة توال لفيجنري تشارتشو أجندة أقول لاشن هولو سلا عندو عندو سلا هولو مقام على باتشو يميل أقوام ونجي لامانيو ما هذا رسابوس نقبات على بيت يعين يالو ونجي لامانيو ما هذا رسابوس ما نني على باتشو قديا يتشالو ما نني على باتشو قديا يتشالو ወንጌል አማኙ እርስ በእርስ የመተሳሰርና በተለይ ደግሞ የመደራጀት አጀንዳን መያዝ አለበት። በፖለቲካ ሊደራጅ ዘ ፖለቲካ ሊደራጃል በኢኮኖሚ ሊደራጅ ይደራጃል። እኛ ግን እንደ ወንጌል አማኝ በእምነት በቤተክርስቲያን ዩኒቲና ቤተክርስቲያን አጀንዳ አርጋ በሚትይዛቸው ጉዳዮች መደራጀት አለብን። መስማት አለበት ያንዳንዱ መመን መሪዎቹ በእምነቱ አጀንዳ ላይ የሚሰጡትን ጉዳይ ማመንና መደራጀት አለበት ማመንና አቋም መያዝ አለበት ነገ ልክ እንደ ደርግ ዘመን ልክ እንደ ንጉሱ ዘመን ነገራችንን ከእምነታችን ምክንያት ተነስቶ ሰዎች ሊያጠፉን ቢመጡ የተደራጀ አቋም ሊኖረን መቻል አለበት የተደራጀ አቋም መኖር አለበት እንደ እምነት አቋም ቤተክርስቲያን እምነቷን አስመልክቶ በሚነኩ ጉዳዮች አሁን ዝም ብላ መቆም የለባት እምነቷን አስመልክቶ በሚነሱ ጉዳዮች ላይ እንደ ሀገር ኢትዮጵያውስ መከተል ካለባት ክፉም ይሁን ደግ ያለንበትም የሚመጣውም ዘመን ቤተክርስቲያን ግን በአንድነት በወጣት በአርት በተለያዩ አደረጃጀቶች ወንጌል አማኙ በእምነቱ አቋም ላይ መደራጀት አለበት የተደራጀ አመራር የተደራጀ አሳሰብ የተደራጀ አቋም ሲኖረን ማንም እኛን የማክበር ግዴታ ይኖርበታል ወደዛ ግዴታ የምናመጣው ስንደራጅ ብቻ ነው እንጂ አንድ ቤተክርስቲያን ተነሳ ስጮ ሌላ ቤተክርስቲያኖች የማይደግፏትና አብራዋት የማይቆሙ ከሆነ እንደ ድሮ በተናጠል እየጠበቁ የለያዩ እየበተኑ አንዱ አንዱን እርስ በርስ ያበላሉን የሚኖር የቤተክርስቲያን የእምነት ስርዓት ላይ ነው የምንገነባው ማለት ነው ስለዚህ ከዛ ወጥተን ወንጌል አማኙ ሁሌ እንደምለው ላለው መደራጀት አለበት ብዬ አምናለሁ የመጨረሻ መልእክት የሚሆነው ምን መደረግ አለበት ከምለው ልጀምርልኝ ምን መደረግ አለበት አገር እየመራ ያለው መንግስት ነው ሁላችንንም አግፎ የትኛውም ሃይማኖት የትኛውም ሲስተም የትኛውም መዋቅር በመንግስት ስልጣን ስር ነው ያለው ስለዚህ መንግስት እንደ ዜጋ ሊቆጥረን ሊያስበን ይገባል ብዬ አምናለሁ እንደ ዜጋ መቁጠርና ማሰብ ብቻም በቂ አይደለም ይሄንን ባዋጅ በገ መንግስት ባዋጅ አሁን ደግሞ አዋጁን ተከትሎ በተሰጠን የካውንስል መብትና እንትን ኃላፊነት በአግባብ ተፈጻሚነት መኖሩን በበታች መዋቅሮች ድረስ ወርዶ በክልሎች ወርዶ ማረጋገጥ አለበት ችግር አይገጥምም አይደለም ሌሎች ሃይማኖቶችም ችግር ይገጥማቸዋል እየገጠማቸውም አይተናል ነገር ግን እሱ አይደለም ለኛ ኢምፖርታንት የኢሊምን ሲስተም የሰጠንን ያገኘነው ሲስተም እንደ አገር የተቆጠረንበት መብት መጠበቁን ድምጻችንን ቢያንስ መስማት አለበት እንዴ አይነት ታይም ላይ ወጥተን እንዲህ ሆነናል ስንል ሚመለከተው አካል ይሄን ጉዳይ እውነት ነው እኮ መብታቸው ነው እኛ ኮዚዮን በር ላይ ያለነው ይሄን መብት ለማስጠበቅ ነው ዜጋ ናቸው ማለት አለበት 30 ሚሊዮን ህዝብን ገፍተ መሄድ አትችልም
አይቻለም በምን በምን ኢትዮጵያ የተደመረችበት ማንነቷ 30 ሚሊዮን ነው 30 ሚሊዮኑን የሆነ ሃይማኖትን ብቻ ይዘ ኢትዮጵያ ናት ማለት አይቻለም እኛም ከሌሎቹ ጋር አንድ ላይ ሆነን ነው ኢትዮጵያ የተባለችው ሀገር የመጣችው ስለዚህ መብት መጠበቅ አለበት ብቻዬን እንኳን በሆነ እኔ ኢትዮጵያ ላይ ተጨምሬ ነው ኢትዮጵያዊ ቁጥር የጨመርኩት የኔ መብት መጠበቅ አለበት የመረጥናቸው እጃችን ያወጣንላቸው አገር እየመሩ ያሉ መንግስት ለኔ ነው ዛውን በላይ የተቀመጠው ለሌላውም ኢትዮጵያዊ ነው የተቀመጠው ስለዚህ እኩል መስተናገድ አለብን ወንበሩ ከሚፈቅደው ውጪ የሚሄዱ ሰዎች እጃቸው እንዲሰበስቡ ነው የምንጠይቃቸው ከወንበራቸው ስልጣን ውጪ ይሄ ኋላ ቀር ሆነ የአንድ የበላይነት አስተሳሰብ የአንዱ ሃይማኖትን በመጥላትና በመግፋት የሰውን እምነት ለማንቋሸሽ የሚሞክር ኋላ ቀር አስተሳሰብ አለ ድሮ በየመንደሩ ድንጋይ የሚወረወርብን ጴንጤ ጴንጤ እየተባለ የምንሰደበው የሱ አይነት የጥላቻ አስተሳሰብ መቅረት አለበት ከማህበረሰቡ አሁን ዘመኑ አይፈቅድልህም ደሞ እምነት ይሄንን አስተሳሰብ በፍጹም አይደግፍም ጥላቻ ከእምነት አይመጣም ማህበረሰቡ ይሄን ማወቅ አለበት ይሄ የሰው ከኢትዮጵያ ተሰዶ ውጭ ሀገር ይኖራል ሄዶ ሌላ ሀገር የመኖር ሱስ ይዞት እኮ አይደለም ሄዶ ተሰዶ የሚኖረው ሰው ሀገር ላይ አገሬ የሚለው አሳሰብ ላይ የሚፈልጋቸው ጉዳዮች ስላልተሟሉለን እዚህ ብናሟላለት አገሩ ነው እኮ መብቱ ነው እኮ ስለዚህ አገሬ አገሬ እንደሆነ አምነ ነው መኖር ያለብ እና አገሬ ነው ሁሉ ማህበረሰብ ይሄን ማመን አለበት ቀደም እንዳልኩ ቤተክርስቲያን የረጅም ዘመን ታሪክ ነው ያላት በፖለቲካ አስተሳሰብ ምትለዋወጥ አይደለች ጥላቻቸውን በየዘርፉ ላይ ያርጉት እምነታችን ነው መብታችን ነው የእምነት የቤተክርስቲያን መብት ብቻ ነው የጠየቅነው ሌላ የፖለቲካ አጀንዳ ሌላ የተለየ ጥቅም አጀንዳ የለንም ነገር ግን መብታችን የሆነውን ነገር በየትኛውም ወንበር ላይ በየትኛውም ማህበረሰብ በየትኛውም አስተሳሰብ ላይ ያሉ ሰዎች አውቀውት በንጹህ ልቦና ህሊናቸውን አሳምነው መብታችንን ሊጠብቁልን ይገባናል ብዬ አስባለሁ መሆን ያለበት ይሄ ነው ማንም በማንም ጉዳይ ላይ ሳይገባ እኛም በሌላ ሃይማኖትና በሌላ ጉዳይ ላይ ጣልቃ ሳንገባ ማለት ነው መብቱንም ሳንጫን ሁሉን ማክበር ሁሉን በመልካም ማገልገል መለመድ አለበት ብዬ አምናለሁ በመጨረሻ ለወንጌል አማኙ ማህበረሰብ የማስተላልፈው መልእክት የቤተ ክርስቲያን እየመሩ ያሉ ሰዎች ወደታች ወርደው በግልጥና በነጻነት የእምነት አቋማቸውን አደረጃጀታቸውን መናገርና ህዝባቸውን ማንቃት አለባቸው ብዬ አምናለሁ በግልጥ ወርደው ወንጌል አማኝ ማህበረሰብ ማለት ይሄ ነው ታሪኩ ይሄ ነው መብቱ ይሄ ነው አገራዊ ግዴታው ይሄ ነው ማንነቱ ብለው ማንቃት አለባቸው ሁሌ መድረካቸው ላይ ቆመው ዘፍጥረት ራዕይ ብለው መጨረስ የለባቸው በስራቸው ያሉትን አባላት መብታቸውንና ግዴታቸውን ማሳወቅ አለባቸው ማንንም ያሳድደን ማንንም ያጠፋን ፖለቲካ አጀንዳ እየሰራን አይደለንም ድንገትም ወንጌል አማኝ ማህበረሰብ ውስጥ የትናንት ቁስልና ጠባሳ ስላለበት በፍርሃት የሚመላለስ ብዙ የማያውቅ ማህበረሰብ ሊኖር ይችላል አዲሱን ትውልድ ግን ማንቃት አለብን መብትህና ግዴታ አገርህና እምነት ተብሎ መነገር አለበት ብዬ አምናለሁ ስለዚህ መሪዎች ወደ አደባባይ ይወጡ የቤተ ክርስቲያን መሪዎች ባሉበት ሎካል ቸርች ላይ በደንብ አድርገው ራሳቸውን ማንቃት ራሳቸውን ማደራጀት ራሳቸውን ማብቃት አለባቸው ብዬ አምናለሁ ይሄንን መልእክት ነው ማስተላለፍ መፈልገው
شالوم كدسان نبي مسفنگارو اگزابير بالالو كأديس كريستيان سنتر بيتا كريستيان دزيو دمو كبيتوبيا يونجل امانيوش كاونسل استلاي የቦርድ አባልና ሲሆን እንዲሁ ደግሞ አሁን ደግሞ የመረውት ያለው በኢትዮጵያ ወንጌል አማኞች ካውንስል ያዲስ አበባና የሸገር ሲቲ የጽፈት ቤት አላፊ ሆኜ አገለግላለሁ ያለው ነገሮች ይሄ ነው ዛሬ መጣውበት ዋናው አላማችን ወይም ደግሞ ትልቁ ነገር በኢትዮጵያ ወንጌል አማኞች አብያተ ክርስቲያን ውስጥ ላይ እየደረሰ ያለው በመላ ኢትዮጵያ ላይ የሆነ ያለውን ነገር ስለዚህ ጉዳይ የሚሰማው አካሎች የበላይ አካሎቻችን አመራሮች በሙሉ የመንግስት አካላቶች እንዲሰሙት እንፈልገውና እንዲሁም ደግሞ የኢትዮጵያ ወንጌል አማኞች ንቁ የሆነ ተሳትፎ እንዲያደርጉ እየደረሰ ያለውን ነገር እንዲያውቁብን እንዲያውቁት ተፈልጎ ነው። እንግዲህ ዛሬ ላይ የተየሆነ ያለው በታችኛው የመንግስት አካላት ላይ ያደረጉብን ያሉት ትልቅ የሆነ ተጽኖዎች አሉ። አንደኛ ትልቁና ለበርካታ አመታት የ35 ሚሊዮን ህዝብን መጠለያና ማምለኪያ ስፍራ የሆኑትን ብዙ ያምልኮ ስፍራዎቻችን እየፈረሱ እንደዚሁ ደግሞ በመንግስት አካላት ታችኛው አካላት ባሉት ላይ በእንድ እየተደረገ ለሌላ አካል ወይም ደግሞ ለሌላ መስራ ቤት እየተሰጠብን ያለና አባቶቻችን ላለፉት ዘመናት በብዙ ስቃይ በብዙ ዋጋ ይሄንን ወንጌል ለኛ አድርሰዋል ተሰደዋል መከራ ተቀበለውበታል እንግዲህ መቀበሪያ ስፍራ እስከሚያጡበት እየደረሱበት ጊዜ ነው አሁን ላይ ያለው ደግሞ ጊዜና ሰዓት ባለፉት ዘመናት አባቶች እንደነገሩ በደርግ ዘመን ብዙ የተወረሱብን የተቀሙ ለማምለኪያ ስፍራቸውንም እንዳያመልኩ በስደት በመከራ ያለፉባቸው ዘመናቶች ነበሩ የለውጥ የኢሃዲግ መንግስ በመጣ ጊዜ ደግሞ ያን ጊዜ ደግሞ የተቀሙ አንዳንድ ስፍራዎቻችን ወይም ያምልኮ ስፍራ እንድናመልክ ቢፈቀድም በይፋ ቢፈቀድም በርካቶች ግን ያምልኮ ስፍራዎቻችን አልተመለሱልንም እስካሁን ሳድረስ አልተመለሱልንም የእንግዲህ የለውጡ መንግስ ከመጣ ጀምሮ ደግሞ በአንበዚህ አምስት አመታት ውስጥ ላይ ደግሞ ለውጦች ቢኖሩ ጥሩ ደረጃ ላይ ብንሆንም ግን አሁን ደግሞ ከተወሰነ ጊዜያት በኋላ ግን ያየን ያለነው ነገር በጣም በጣም ልብን የሚያቆስል እምነታችንን ላይ የሚየመጣብን ያለው አደጋ ለነገ ለልጆቻችን ማስረከብ የሚገባን ነገሮች ማስረከብ እንዳንችል እየተደረገ ያለ ተጽኖዎች ነው ከኔ ቀደም በዚሁ በሶሻል ሚዲያዎቻችን በቲቪ በቴሌቪዥኖቻችን እያስተላለፉ ያሉ አባቶችም እንደተናገሩት እኔም ዛሬ ቆሜ በአዲስ አበባ በሸገር ሲቲ ላይ ይሆን ያለው ነገር ከፍተኛ የሆነ ቻሌንጆች ችግሮች እንዳለ ሁላችንም የምንመረከተው ነው አልፈንም ደግሞ በሊመላው ኢትዮጵያ ላይ እየሆነ ያለው አንዱን ከመናነሳቸው በቢሾፍቱ አስተዳደር ውስጥ ላይ ያሉ የበታች ያሉ አካላት እያደረሱብን ያለው ነገር ከፍተኛ ነው ለበርካታ አመታቶች እኔ በግሌ እንዲሁም ደግሞ እኔና ቤተክርስቲያኔ እንዲሁም ደግሞ ብዙ አባቶች ብዙ አመታት ስንጸልይበት እኛ እንደገዳም የምንቆጥረው ሱባኤ የምናረግበት ጾም ጸሎት የምናረግበት ተሰብስበን አብረን የምንገባበት በሾፍቱ በሚገኘው የሙሉ ወንጌል ትልቁ የስፍራችን ላይ ያ ስፍራ ዛሬ ላይ ተቀምጦ ክፍለ ከተማ መሆን በጣም ልብን ያሳዝናል ለበርካታ አመታት ስንጠቀምበት የጸሎት ቦታችን ሁላችንም አብሶ ጳጉሜ በሚደርስበት ጊዜ በርካታ ቦታው እስከሚጠብ ድረስ ገብተን በእግዚአብሔር ፊት ምንጸልይበት ለሀገር ምንጸልይበት ለሀገር ምንጮህበት ለኢትዮጵያ ሰላም የምንጮህበት እንደዚሁም ደግሞ ዛሬም ለበርካቶች ባለ ስልጣናት ምንጸልይበት የነበረና ኢትዮጵያ ሰላም እንዲመጣላት ያደረገበት ቦታ ተቀምጦ እንደዛም ሆኖ አሳዛኝ ነው በዛ በቢሾፍቱ ደግሞ የሚገኘው የቃለ ህይወትን የክርስቶስ ቃለ ህይወት በጣም ትልቅ የሆነ ስፍራ ለበርካታ አመታት ተይዞ ያለ የግንባታ ፍቃድ ተፈቅዶላት ግንባታውን ግን እንዳትገነባ የተከለከለ እንደገና ደግሞ ሌላ ችግር ውስጥ ላይ የገተቱን ያለበት ነው እንግዲህ እንደ ኢትዮጵያ ወንጌል አማኞች ትግስትን እምነትን
ጸሎትን አስቀድመን ያለነንና ይሄ ነገር ለአምላካችን ለእግዚአብሔር ባለን ጊዜያቶቻችንን ሰዓቶቻችንን መስዋዕት በማድረግ እግዚአብሔር ዳኛ ሆኖ እንዲፈርድ እየጸለይን ነው። እንግዲህ ደግሞ ለባለ ስልጣኖች ደግሞ ከእግዚአብሔር ዘንድ ስለሚገኝ ስልጣን መጻፍም ስለሚያስረዳን ሁሉንም ነገር በአግባብ በሚገባ ነገር ጥያቄዎቻችንን ያቀርበን ያለነው። ስለዚህ ጥያቄዎቻችንን ያቀርበን ስለሆነ የምናስቀድመው ጸሎት ነው፣ ፈራጅ እግዚአብሔር ነው ብለን ነው እናምነው። ይሄንን ያደረግን ነው ያለው። እንደገናም ደግሞ ህገ መንግስቱ የሰጠነን መብትን ተጠቅመን ደግሞ የእምነት እኩልነት ስላለን ከየትኛውም የእምነት ጋር እየተፎካከርን እየተወዳደረን ሳይሆን እኛ እምነታችንን በተሰጠን የህገ መንግስቱ በሰጠን መሰረት በአግባብና በስርዓቱ መሰረት እንስተናገድ። በየትኛውም ስፍራ ላይ መናቅ የለብንም፣ መገፋት የለብንም። ስለ ወንጌል የምንከፍለው ዋጋ እንደተጠበቀ ሆኖ ነገር ግን በሰነ መግባር ብልሹነት የተነሳ ህግን በማጣመም የተነሳ መመሪያዎችን በማጣመም የተነሳ እየደረሰብን ያለው ነገር ልክ አይደለም ነው። ይሄንን ነው በርካቶች ባላባላ የደረሰብንን መከራ ላለፉት ሰዓታት ሚዲያዎች እስከሚያወሩት ሁሉም ህዝብ የሚያውቀው ነው። በርካታ ቤተክርስቲያን በጠራራ ጻይ እየፈረሰብን ብዙ መከራዎችን ተቀብለናል። ይሄ ሁላችንም እናየው ነገር ነው። ይሄ ነገር ከእለት እለት እየጨመረ ስለመጣብን ዛሬ ላይ ቆም ብለን እናስበው የሚገባን ነገር ህግ ባለበት መንግስት ባለበት ሀገር ውስጥ ላይ ህጉ ይከበርልን፣ መብታችን ይከበርልን፣ እንደ ሁለተኛ ዜጋ አንቆጠር። ያለፉት ዘመናት ይበቃል። አባቶቻችን መቀበሪያ ስፍራ እስከሚያሳጧቸው ድረስ አትቀበሩም ብለው እስከሚያሳድዷቸው ሬሳቸውን እንኳን ማረፊያ እስከሚያጣ ድረስ የተቀበሉበት መከራና ዘመን ይበቃል። ግን እሱ የሰጠንም በመጠቀም የቀብር ቦታዎቻችን በአግባብ ይከበሩልን፣ እንደዚህ ያምልኮ ቦታዎቻችን በአግባብ ይከበሩልን እያለን ያለነው። በቅርብ ጊዜ በዚህ በለውጡ መንግስት የአምልኮ ቤቶች በሃይማኖት ተቋም መሰረት ሁሉም ሃይማኖቶች እየተሰጣቸው ቦታዎቻቸውም ደግሞ እየተከበሩላቸው ያለበት ዘመንና እኛ አሁንም በዚህ ካቢኔ ወስኖ ጨርሶ ባለበት ሰዓት ላይ ወደ 23 የእምነት ተቋማቶች እስካሁን ሰዓት በብዙ መከራ ውስጥ ነው ያለነው፣ በብዙ ችግር ውስጥ ነው ያለ ነው። ማለትም ካቢኔው በላይ ማን አለ? ካቢኔው ወስኗል። ጌታችንው አካል የተወሰነውን ቦታና ያምልኮ ስፍራ እንዲሰጣቸው ትዛዝ ካዘዘበት ሰዓት ጀምሮ እታችኛው ያለው አካል ግን እስካሁን ድረስ ያን ቦታ ሊሰጡን ሊያስረክቡን አልተቻለም። በየጊዜው በቢሮቻቸው ደጅ እየጠናን ነው። በየጊዜው በየቢሮቻቸው በብዙ መከራ ውስጥ ላይ ነው ያለነው። ይሄንን ውሳኔ አካል የወሰነው አካል እንዲያስፈጽምልን ዛሬ እንጠይቃለን። ውሳኔው ካቢኔው ካጸደቀ በኋላ የታችኛው አካላቶች በሚገባ የካቢኔውን ውሳኔ ወደ መሰረት አስይዘው ለሚመለከተው የእምነት ተቋማቶቻችን እንዲያስረክቡልን አሁንም ጥያቄዎቻችንን እናቀርባለን። ይሄንን ነው ያለን ያለነው። ሌላው እንደምንመለከተው ባለፉት ዘመናት እንደተናገርኩትም በደርግ የተወረሱ ቤተ እምነቶች አሉ። እነዚህ ቤተ እምነቶች ብዙዎቹን የምናያቸው እነዚህ ቤተ እምነቶች በጣም የምናያቸው ናቸው። አንደኛውን የምናየው እዚሁ 4 ኪሎ መሀል ላይ የሚገኘው ድሮ ባፕቲስት ቤተ ክርስቲያን የነበረ ዛሬ ደግሞ የፕሬስ መስሪያ ቤት ሆኖ የሚታየው ስፍራ የአምልኮ ቦታ ቤታችን ነው። ለሌሎች እንደተመለሰው እኛም ይመለስልን እያልን እየጠየቅን፣ እንደዚሁም ሌሎችም መሰረተ ክርስቶስን ስናይ፣ የብርሃነ ክርስቶስን ስናይ ቄራ ላይ እነዚህንና በአግባብ የሚመለከተው አካል ያቀረብ ነው። ይህንን አቤቱታ ተሰምቶ መልስ እንድናገኝ አሁንም እንጠይቃለን ነው። ይህንን ስናወራ ወይም ይህን ስንናገር የሚሰሙ ቅዱሳንም ሊሆኑ ይችላሉ፣ ወይም ሌሎች የመንግስት አካላቶችም ሊሆኑ ይችላል። እናንተ እኮ መጸለይ ነው እንጂ ያለባችሁ እንዲህ ወጥታችሁ መናገር የለባችሁም ብለው ሊጠይቁን ሊሉን ይችላሉ። እውነት ነው፣ እውነት ነው። እኛም
بمجمرة يهلو دانيا يهونو يهلو فراج يهونو يتقران يتعمنا يهونو بالا بيتو النتو دقمو يرسو يهونو بيتو يسو يهونون اكزيابيرن يتأيك النوان يهلنو بغارابا مهون بيبيتا منتو تشاتشن اندزيو مدمو ليتوب يهونجيل آمان يوش كاونسل يتقلينن يهلنو بيتا منتو بوتاو تشاتشو سفراو تشاتشو باقبابون ديتقبكو በማድረግ ያደረግን ያለነው እንደዚሁም ደግሞ በሸገር አካባቢ ላይ ያሉ ቤተምነቶች የሸገር አካባቢ ያሉ ቤተምነቶች በርካቶች ፈርሰውብናል በርካቶች በተለያየ መንገድ ፈርሰው ነው ያሉት አሁን መምለከት ስፍራ የላቸው ይሄንንም ተመልክቶ በዛ ያለው አስተዳደሮች የሚመለከቱ ያምልኩ ስፍራዎችን እንዲሰጠንም እንፈልጋለን ማምለክ ይገባቸዋል ዘዎቹ ፈርሰውባቸዋል በተለያየ መንገድ ተፈርሷል ስለዚህ እነዚህ የፈረሱትንም ታይቶ የሚመለከተው አካል ቤተምነቶቻችን ያምልኩ ስፍራዎቻቸው ተከብረውላቸው እንዲያመልኩ ስርዓቱን እንዲፈጽሙ እንጠይቃለን እንግዲህ በመጨረሻ ምናየው ነገር ይሄንን ነገር ነው ሁለተኛው የምንናገረው የመጨረሻው ሐሳባችን አሁንም አባቶቻችን በብዙ ነገሮች አቀረበውታል እኔም እንደ አባቶቼ ደግሞ ለሚቀጥለው ትውልድ የምናስረክበው ሌላ ነገር የለንም ትውልዳችን አሁን የደረሰበት ነው ዓለም የደረሰችበት ደረጃ ስንመለከተው እግዚአብሔርን መፍራት የጠፋበት የተለያየ ደግሞ የሰነ ምግባ ብልሹነት እየተፈጠረ ያለበት ነውና ልጆቻችንን በአግባብ በስርዓት የምናሳድግበት ያምልኮ ቦታዎቻችን እግዚአብሔርን ፈርተው ትውልድን አክብረው አባቶቻቸውን አክብረው የሚሄዱበትን ትልቅ ምንቀርጽበት ስፍራችን ያምልኩ ስፍራዎቻችን ስለሆኑ እነዚህ ስፍራዎቻችን ተከብረው በአግባቡ የሚመለከተው አካል መላሽ ባፋጣኝ እንዲሰጥ እንፈልጋለን ይሄ ነገር እየተባባሰ በሚሄድበት ጊዜ ጥያቄዎች ሁሉ ጊዜ መከራዎች ስደቶች እንዲየባሰ ሲሄድን ጊዜ የ35 ሚሊዮን ህዝብ በሶት ፈንቅሎ በሚወጣበት ጊዜ የሚፈጠረው ነገር ከሰላም ይልቁ ከተፈጠራል ብዙ ደግሞ ነገሮችም ሊጠፉ ይችላሉና የሚመለከተው አካል ወደማይሆን ድርጊት ወደማይሆን ቦታ ከመሄዱ በፊት አንድ ነገር ማድረግ ይገባዋል ብለን እናስባለንና እኛ አሁንም የምንጠይቀው የሰላም ጥያቄ ነው እኛ የሰላም መልእክተኞች ነን ጥያቄዎቻችንም የሰላም አግባብ ያለው መብታችን ይከበር የሚል ስለሆነ ሌላ ነገር አይደለም እየጠየቅን ያለ ነው አመጽ አይደለም ያረግን ያለ ነው ወደ ሌላ ነገር እየሄድንም አይደለም መብታችን ይከበር ህገ መንግስቱ የሰጠን መብት ይከበርልን የሃይማኖት ነጻነታችን ይከበርልን እንዴትኛውም ቤተ እምነት እኛም እንደ ቤተ እምነት ይከበርልን ቤተ እምነቶቻችን ያለን ያለውና ይሄንንም ቅዱሳን እንድትጸልዩ ቤተኛውም ስፍራ ያሉ ኢትዮጵያ ወንጌል አማኞች አባላቶች ቤተምነቶች በሙሉ ጸሎታችንን እንቀጥላለን ጥያቄዎቻችንንም ደግሞ በአግባብ ለሚመለከተው አካል ያቀርበን እንጠይቃለን እስከመፍቴ እስከምናገርደስ እስተምናገኝ ድረስ ግን ጸሎታችንን አናቋርጥ እንጸልያለን ለሚመለከተው አካል ደግሞ በአግባብ እንጠይቃለን ስለዚህ ቅዱሳን ይሄንን ባላችሁበት እንድትጸልዩ አበክረን እንናገራለን እግዚአብሔር ይባርካችሁ የመንግስት አካላቶችም ባፋጣይ መላሽ እንድትሰጡን እንጠይቃለን እግዚአብሔር ዘመናችሁን ይባርክ ኢቫንጀሊካል ኢቫንጀሊካል ቲቪ